ከካርግ አሁንኑ ከአንዱ ጋር ሰልፊ ተነስተሽ አዲስ ፍቅረኛ አይኖ ብለሽ ለጓደኛሽ ላኪላት አዘልክሽ ምን ሳክሽ ፍንዩሳሽ አይገባሽም ወይ ወጥር ጾርዴን ጀምራለን 10 ቁጥር አንተ እሺ ትርዘርዴ ዲያ አሪፍ ነው አንተ ምን የሚያጨናንቅ አይደለም ከታች ያለውን ተዛዝ እንድትታዘዝ ወንዶች ተባብረው አንድ ሴት ይመርጣሉ ነው የሚለው ምረጥ ወይ ራስህ ማውራት ይችላል አላቅም በዚህ ሳይድ የትኛው እሺ እሷ ነች የመረጠው ተዛዙ ጓደኛሽ ጋር ደውለሽ አንድ ሚስጥር ለነግርሽ ነው ብለሽ ከካ አርግጃለሁ በያት ጋዞ ከባዱ ጥያቄ ነው ደረሳት በመጀመሪያ ጥያቄሽ ስፒከር ይለብት ወይ ደና ሰላም ነው ዛብይ መስከ ነው ነው አንድ ሚስጥር ልነግርሽ ነበር ከካርግ ጀለው ወደ ትራይ የሴት ወር ወበላውላ እንዴ አታስቂኝ አመሪን ነው ቀደርኩ አይደለም ግን አቁይ ማረም ነው ሰማ ቁጥር ከዚህ እሺ ትሩዘር ትሩስ ትሩስ የትኛው ቦይፍሬንድሽ ቢሆን ደስ ይልሻል ኮንዶቹ የትኛው ቦይፍሬንድሽ ቢሆን ደስ ይልሻል ምን ታስባለህ? ፊት ላይ ነበር ይጃለሁ ወንዶች እሺ ጥሩ ዘዴ ዴር ቀይ እሺ አንዷን መርጠ የፈለከው ነው ዘዛት እሺ እሷ እሺ ምን ታዘታለ ደፈለከው ደስ ያለ ዘዛት አንድ ሰው መርጣት ሳም አንድ በቆንጆሽ አንድ ሰው መርጣት ሳም ጉንጭ ብሏል እሺ የትኛው ነው ይመረጥ እሷ እሺ አንድ ሰው መርጠሽ ሳም ጉንጭ ኢየሱስ ተዛዝ ነው የትኛው ነው ያልሽው እሺ ደስ ያለሽ መርጭ አለንታ ከዚህ ተሽሎ ቁጥር አይሽ ቱዘርዴ ዴርስታ እሺ የትኛው ይለኝ እሺ እሺ አንዱን መርጠሽ ከሱ ጋር እየተቀባበላችሁ ዘፈን ዘፈኑ አንዱ ትመርጭና ከሱ ጋር እየተቀባበላችሁ ዘፈን ዘፈናላችሁ
I'm not going to be able to do it. اش تروز ادي تروز اش كبزو سيتوچ گار ديت مادرگ نور نو بلا تاسبالا اميلو قوم نگر يونه تياكين ديت مارگ مالت موطات منا مالت ادل فكرنيا لممرط منارگو هيدت نو ادل فكرنيا كممرطاتن بفيت ديت نارگالا سو كبزو سيتوچ گار ديت مارگ نور نو بلا تاسبالا ويس ادل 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 نورمال نو نورمال ምክንያቱም ለኔ የተሻለችው ለማውክስ ማውክስ ለመፈልክ እና ለዛ ስል ማላደርግ ይችላል ከቡስ እዚህ ጋር ችግር የለው ማለት አዎ ለከና እኮ በጣም ትክክለኛ ነው አመለካከት ነው ምክንያቱም ከአንድ ሰው ጋር ዴት አርጋ እሱ ጋር ተስማማ ሌላ ሰው ነው ዴት መታደርገው ስለዚህ ኖርማል ነው ይሄ ማለት ነው አይደል አንተ ከስንት ሴት ጋር ዴት አርጋ አይ ትንሽ ናቸው ትንሽ ስንት ናቸው I'm not sure. ايه عشان زين بلا شيء من بوتا ما يت ندال لبش تاكلش ايش ايش ما جمت ده جمت شو انا اقوله بايزوي بزير ميو معناته بس كان ايش انا سميلو مستيقي انا سميلو معناته انا تنش تنش من ها عندنا نغرو تنش ولج شي اسونا انا طريو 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 قوي بزي اكابي نيالو بايزو اوك اوك شو يطلع نا طريو مانو براسو كوندوچ سوسكوتر درسا كايوچ كاينا ترز ولاتي بتكاثي ايتشال اش اش عندوان مرطه بسيت دمص جنجنات بسلكر بايز قالو كبرنا عندوان مرطه بسيت دمص جنجنات صمت يا ايتش كويس جيجو اه يا كبر عارف ماشي بس يتدب جنن انا نسيت مين هو ويس عندك بس يتدب سلام جنن جنن دمصو نو انت يا وندنا سامريلش كون جنش اتلش ساوجين بمنا كاكات لما ما لا تمكري ايه وندن يدم سيتي ارك امبرالش انا كان زول جينجرش سيتي ارك هذا فكر يعني مفان سريعز انا سنو سبري عم تاكال تتعودكو يرج بار سنو سبري عم تارك انتو سنو سبري عم تارك ايه نم يرج بكال تتعودكو ይኔ ቆንጆ ጀናለሽ ምርጭ ያምራል ማሽ ቲንክ ዩ ቲንክ ያ አርናቆቲን በቲንክ ዩ ብቻ ይደብሩ እንግራ ራስ ወስኝ ካሳመንሽ ተይዋለሽ ካላሳመንሽ ትረጭብታለሽ አሁን ቀጥል እንትና ሳምንሽ ልንኝ ወሲት ድምጽ ገጀነጀነሽ እንትን ተያለሽ ከባድ ነው አጀናጀንም ተፈፈኝ
ወሰኛል በቃ ረጭ ብቻ ይሄ ረጭ ወደ ምን ያለው አስር ቁጥር እሺ ፍርዞር ላይ እንዴ አንዱን መርጠሽ ጀንጅነሽ ስል ተቀበዩ ካልሰጠሽ ስኖ ስፕሬይ ረጭምሻል ነሽ አንዱ ምረጭና ያው ተበባ አሰና እሺ ስኖ ስፕሬይ ስታይ አረ ካላሳመነች ተረጭባታል ካልሆነ ስልክ ሰጣታል ምን ነው ደሽ? ምን ነው ደሽ? ወስጂ ነው ታይቲ። ደረት ታለንት። እና ስለዚህ ደሽ። አዎ ሽሽና አሳም አሁን ደረት ይታያል ይችላል እንዴ? እኔ ትብችቶኛል። ለፍለጣው ታይማለሽ። አይ እቹ እቹ ሌላ ስም ተመሽሽ። ሌላ ስም ተመሽሽ። ትመሽሽ። ደረት አሁኑኑ ከአንዱ ጋር ሰልፊ ተነስተሽ አዲስ ፍቅረኛ ነው ብለሽ ለጓደኛሽ ላኪላት። እሱ ጋር ፈርስ አዲስ ፍቅረኛ ነው ከፋት ነው እንዴ በቃ ከዝምረ እሺ ለክላክ ይላታ ተፈሽ ከአቅፋ ተነስና ፍቅረኛው መሰች በቃ እሺ ለክላክ ይላታ ተቋደኝሽ በኢንስታግራም በቴሌግራም በቃ ብቻ ይላክልሽ ኔትወርክ ነው ኒው ቦይፍሬንድ ብለሽ ላክላት አዲስ ፍቅረኛ ያለ ብለሽ ይሳለ ከላካ ደውላት ደውላት እዩያት ቀሽት አለች ቀሽት ብላ መለሰች ቀሽት ነው አለች እሺ አምስት ቁጥር ቆንጆ እሺ ዴር ነው የቀረው ደርስተ እሺ አክቲንግ ነው የደረሰ አንተ በጣም ገገማና ሰገጤ ሰው ነህ እሺ እሷ ደግሞ በጣም አይናፋር ሴት ናት እና ያወራችሁ ያለ አንተ እሷን መሳም ፈልጋ አንዷን መርጣት አሳያለ አክቲንግ እሺ እሺ መጀመሪያ ቀይጥ እሷ ነች ነይ ነይ ወጭ እሺ አንቺ በጣም አይናፋርሽ ካራክተርሽ ነው የተሰጠሽ ያራስሽ እሱ ደግሞ በጣም ሰገጤ እና ገገማ ሰው ነው እና እያወራችሁ ያለ አንቺ እሱ አንቺ ነው ሳንፈልጓል አንቺ የዋ ምን ነው ሳጠፋሽ ምን ደብዳቤ ልኬልሽ አልመለስሽልኝም መልሳለሁ ምን ነው ከዚያው ማዶ አንገናኝም ደሞ ውብያው ነሻል አረ እት ነው ትሮጭ አረ እንደው አትይጂ አሪፍ ነው እሺ ገባሽ እሺ
አራቁት ከሴቶች አራቁት ከሴቶች አይሽ ቀደም ታዘሽኝ ኦኬ እሱ ነው ያዘዘሽ ለከሽ ትብየር ነው ካለ ደርሰ አንተ ያገኝ ካለው አቋል መስል ጓደኛሽ ጋር ደውለሽ አንዱ አፍቅሮሽ ያለቀሰ ነው አውሪው እስኪ ባክሽ ብለሽ አንዱን መርቀሽ አገናኛት እሱ ደግሞ ያለቀሰ ያወራታል አፍቃሪ ሆኖ ማለት ነው እሺ መጀመር አንዱን መርቀሽ ናሽ ነግራለሁ እስከ ናሽ አፍቀሮሽ እያለቀሰ እንትራታለሽ ከዛ አንተ ደግሞ እያለቀሰ ከሻለ ገለንጂ ምን ያዛራራለሽ ለምን አልቀሰ እያለቀሰ አልቻልኩም ቶኛል እንደምና ምን እንትራ ወይ እንድነሽ አሉልሻልኪ በእናትሽ አንዱ እኮ አፍቆኝ ዝም ብሎ እዚህ እያለቀሰ አስቸገረኝ አውሪው በእናትሽ አንዴ ምን አለ ነው አፍቅረሻል ማለት ነው ያለው አለክስ እኔ እንዳፈቀረኝ ምናምን ነገር ወይኔ በማርያም ቤት ነሽ አውሪው በእናትሽ አንዴ እጥሽ እጥሽ ኮምፕሊት እጥሽ ይሄን አፋት ይሄን ሌላ ማለ እህ ሌላ ለሰስ እሺ እሺ ከሴቶች ማች ታደርገኛለች ብለ ያሰብካት ማን ነች አንድ ከዛ አይነን ጨፍነ በመንካች ብቻ ትለያታለ መጀመሪያ ማች ታደርገኛለች ብለ ያሰብካት ምራት ከነሽ እሷ ማች ታደርገኛለች ብለ ያሰብከሽ ስለዚህ ና አሰሮ አይ ይዘበራረቃል ይዘበራረቁ ሴቶች እሺ ዘበራሩ እሺ ወይ ዝጋኝ ዝጋኝ እሺ እና ጀምር ከዚህ ትጀምር እና ትለያታለህ ማች ይሄው ዚያለች ማራሴ ሳረለች እሺ እሺ እታች ወዝ ገብ አውቃታለህ አያዘ